أو طارش أشوف لو كسف عيلم صحيح إنسان كسر كسوان كار. ما تسرعنا بروز أي سرام شتي هنا. ألو تسفش. عندي بيت أطفي تيد. تاوجي. بلتو بنا يا فلان نبرنا نتتا نبر. أمشي بقى أتى ملكم كه. عارف فنداش؟ فنداش وانتش؟ ما لسي يا فنداش وانتش؟ ميا فندا فندا. يا فندا وتم يا فندا وتم منيني. من ما تشاو؟ نقدر تاجي على شانش. هلا جيت وكون نقدر يكرر باتا. ترفع له دناني دناني صاحب انت اليوم كبا جيتا تاريكو رجم نواركي دناني ياو صاحب المسك دناني قدان ترفع له جابير المسك بناته ما هلا ناته بلو بيون نوروس بلاسترو جنبارو مالك ميون عوني على بيت بوتا بيون ايشال انت اينون بيون السيات افوت فتاري طبقونيال ترسين سرقفوني بيهون انا ملو عوري تفنكت كتبت بوتا انت عدلا تيدي لقد بوتا ما تاسرا بوتا بقى ما مشتا نبر كوترو يتليالا مشوم وني كزان روطا ودو سبيتال وعم ساعتا كبابي يبيت كبتشانو كيتا كوني اوطا وي جود بات عم مطفو بوتا جين تو تسبيونة تيجي هانشي دمو ستوت بيونس تيدي السنة تسمع سرق متقلو لزينو سرقني هولو متقطون يقفي قفلنا اي در مشم ما تيس لليلة يتورا ورا مهون اللبت نونجي ما شم قاشة اينو ياية دبدبو ستاي قبا رامنا متبدبو النبرم سوس تاقل اقل ديو دبدبو اللي ما رشكون دي ما نني اقل اقل ساي ودك اوهيم كمنا من قارتا قاستان ديونا ناندالسك اني ودس راسي يدن دمال تطاتا كيالش تاري من الدنيا هون كولا من عطنا قرم اشي بقرو ايم بقون جنا مسألة شارقية اني زفن لك الرس عند زفن سيك اري سوستان يوم يزيوي متعنا اهون متزفنو التامر بموين عدلم يس اقايشتون زفنو متزفنو إليان يعني دي اني اكو يسو زفن مال زفن مزفن يمالاكم لقتم مزاقاجت هالبيني نديت بيجينا مزفنو مال زفن مالو شو لو أمي أكو زفن من تجري لو ما أنت أزمة شو لا يبرتا أزمة شو بتشاك هالكو نكتلون لسوا لو أبرو إلى الله لا يلين سق زفن كونا كو شت شت ملأ ولا أكود أيد اللهم بلو يعني مسألة زفن نديت ندع غرا غرا تاوت يعني ها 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 ها
ጠልፌ አልወሰድኳት። መኩሪያ ጥይት የለኝ አፍጥኛ ላስቀራት። እሽማ ትልልኝ ትከሻ ያነሰኝ ለሰርጓ ተጠራው የሚለውን እኮ ነው ማበጠበጥ። አይገርምሽም? እሱን እኮ ነው እሱ እኮ የሰርግ ዘፈን አይደለም ስለው ሞባይሉን ከፈት አድርጎ እቴ የሰርግ ሽለት ጥሪው ደርሶኛል አመሰግናለሁ የሚለውን ዘፈን ሰማ አይደለም? የሰርግ ዘፈን መሆኑን አረጋገጥክ አይደኝም? ወይ ከዛስ? ይህንን አልዘፍንም አልኩት። ልክ ይህን ማለቴን ሲያረጋግጥ ለሙዚቀኞቹ ሄዶ ምልክት አይሰጣቸውም። እኔ ማረፊያ ክፍል ነው ያለሁት። ስሰማ ተጀምሮ አልዘፈኑ አልዘፍንም ብዬ ቀጥታ በጓሮ በር ልወጣ መንገድ ስጀምር ያችን የያዛትን የውስኪ ጠርሙስ አርግብኝ ብላይ ደፏ ብልጭ ያለብኝ በቃ። ከዛስ? ሳተው። ዝጋ አንተ። እንዳልሳተውማ እኮ እያየን ነው። እሺ ከመታ በኋላስ? ደማ ወደ ሐኪም ቤት ነው የሚወስዱት። መስፈን ነበረብህ። ትልቅ ስህተት ነው የሰራው። ይህንን ሰርግ ላይ የሚዘፍነው እንዴት ነው? ዘፈኑን ግን አውቀኸው? ለሰርግሽ ተጠራው የሚለውን የጸጋዬ እሸቱን ዘፈን እኮ ነው ዘፈን ያለኝ። ለምን ለለቅሶ ተጠራው አይሆንም። ዘፈን ካለ መስፈን ነበረብህ። ለያውም ሶስተኛ ሚዜ ያዙ። ሚዜ የሆነ እንደሆነስ ሰክሮስ የሰው ሰርግን በጥብጥ ሲለው አብሮ መበጥበጥ ነበረበት? መቼም አልዘፍንም ብሎ አናቱን ከሚበጠብጥ የማያውቀውን ሰርግ ቢበጠብጥ ይሻላል። ደወለ ደወለ። ሙሽራው ሙሽራ። ጓዶች እንዴት ናችሁ? ሰላም። ምንድን ነው ጻዬ? ሃሎ። አሁን እንዴት ነህ እባክህ? እግዚአብሔር ይመስገን ደህና ነኝ። አቤት ገባህ እንዴ? አዎ ገብቻለሁ። እኛው የሚያሳዝን አጋጣሚ ነው። አዎ በጣም በጣም አዝኛለሁ። ሰርግህ በመረበሹ በጣም ይቅርታ ጠይቃለሁ። ማታም እኮ ይቅርታ ጠይቀኛል። በተለይ ሙሽሪት እያለቀሰች ነበር ይቅርታ የጠየቀችኝ። እሷን አታንሳብኝ። የአዞን ባ ሲባል ሰምተሃል? አዎ ሰምቻለሁ። እሷ አዞና አዞ እንዳትት ማነ አሁን የለወልኩልህ ለይቅርታ አይደለም ለምስጋና ነው። የሰራሁት ስራውን ነው። እናንተም የጠየቅኳችሁን ከፍላችሁኛል። የከፈልኩማ ለዘፋኝነት ነው። ከዚያ ውጭ ታዲያ እኔስ ምን አደረግኩኝ? አክመኛል አርቲስት ያኔን ሞራ ገፈልኛል። እውነቱን አሳይተኛል። ከእንግዲህ የእናንተ ዘመን ነው። አልገባኝም። ነገሩ የሚገባም አይደል? አይገባም። ልክ ነው። ዘፈኑን ካልዘፈንክ ያለን ሰውዬ ታስታውሳለህ? ሶስተኛ ሚዜ ማለት ነው። እሱም ብሎ ሚዜ እባብ እባብ በለው። አይ እንዳይደድፍ ታውቃለህ፣ የእኔቱ ሙሽራ የቀድሞ ፍቅረኛ ነበራል። የረዥም ጊዜ ፍቅረኛ፣ ለእኔ ደግሞ የረዥም ጊዜ ጓደኛዬ ነው። ወንድሜ በለው ሚዜ አድርገው ስትለኝ እሺ አልኩ። እህቶቼን አልሰማ ብዬ እንደኔ አይነት ጅራ አይተህ ታውቃለህ? ኧረ በፍጹም። ያው በግ በለው። ለማንኛውም ሙሽራይቱን ዶሮ ሲጮህ ቬሎዋን አስታቅፌ አባረርኳት። አሁን ሟችን ፍለጋ እየሄድኩ ነው። ደህና ሁን አዲስ። ኧረ ንቆይ መተው ነው ደግሞ ይሄን ነገር። እሺ ደህና ሁን ብዬ
ማረንጌቻ ያው ወንበሩ አቁሽ ሸኝ ብለሽ አጻደው አለ ቁጭ በሉ ይምጭ ምንድን ነው ታየ ደግስ ወለኝ አባቴ የዚህማ መጋኘው መከራ ነው እዚህ ይሻለኝ በል እዛው እዛው ለአንተም አልጠቀም ይከብዳል ለአንተም ይከብዳል ወይ አሁን ነው ተከተኩት ወጡን አረ ቢቀዘቅዝስ ምን ይለናል ቀዝቃዛው ነው እንደውም አሪፍ አለም ችግር የለም ቀዝቃዛው ራሱ ምን ይለናል እንዴ ቀዝቃዛው ሻል ነበር እንዴ እሱ ተይው ገበር ቀዷል ትኩሱ ነው አሪፍ እንደውም ካለ ደፋ ደፋ አድርጊበት አንተ ምን ሆነ ነው ዲፊ ዲፊ ይያልከ እኮ ሜጃ አሳጣን ቤት በኩል ነው እንዴ ቤት በኩል እንዴ ወጥላል ግንዴ አዎ ጌት አለማ እንዴ እንጀራ አልጨምር ካላስ ትግረብ በቃበላ መንገን እንዳንቃቹ ኡሃላምጣ ምን አለ ጉድ ያንቀናል ደግሞ እቺ ባንቀኝማ እዚህ ተጉልቺ ታይ ነበር አንተ ተረዛዘ አንተ ገና አበላል እንደነሱ አይደለም ገበር ቀደው ይያልኩሽ የምን ገበር የጃኬቱን ገበር ቀዷል እየቀለዳችሁብኝ ነው አይደለ ታው አትማር ይቅርብ እቺ ሀገር ለተማረ አትሆንም ብለን መከር ነው ዘከር ነው ኤውም ቢያለ ተማራ ገቡለታ ና መንግስት ስራ ህብረተሰቡ ክብር ሲያሳጣው ያው ገበሩን ቀዳደ ቁጭ ብሎልሻል ምንድን ነው ተማርከው ሲቪል ኢንጂነሪንግ ስንት ጊዜ ሆነ ከተመረከ 3 አመት 3 አመት ሶስት አመት ከሆነማ ገና ነው እኛ ጋር በሶስት አመት ስራ ማግኘት በጣም ከባድ ነው ጠንከረ ሳሰለች ብትፈልግ ታገኛለህ አሁንማ በየቦታው ይጆስ ዞር ዲግሪም ተፋ ግን እኮ ኮፒው ማግኘት ትችላለህ ምን ዲግሪው ብቻ ነው የተማረው ትምህርት ራሱ ጠፍቶበታል እኮ ምን አለ አሁን እንዴ እንዴ እሄ አርቺቷ ቤት ነው አዎ ታቃታል እንዴ እሷን ማርፍ ማናል የትኛውን ስራዎቿን አይታችኋል ቀን በቀን ነው እንደው ቀን ያላይተናል ምን የሚለውን ቲያትሯን አይታል እዚህ ሴምስ ጋር በግድንግዱ የተሰቀለው ምን ነበር መስፈን ያ የበጨጨችበት አዎ የበጨጨችበት ማለት ይፈልኩት ቢጫ የለበሰችበት ለማለት ነው ራይድ ራይድ የሚለውን ስራዋን ደጋግመን ነው ያየነው አዎ ተሰራው አይደል እንዴ ይበልን ወርነኩ አለች እንጂ በደፎስ ነው በእና እናምጣ እሺ እንደነች ምን እያደረግሽ ነው? እንዴት እዬ? ካልሽኞች እኔ ምን አደረኩ? እኔ ምንድን ነው ያልኩሽ? መጀመሪያ እትዬ አልኩሽ ምንድን ነው አልሽ? ከዛ አስቴር አቤት የጠየቅሽ ብቻ መልሽልኝ እኔ እዚህ ሰው ሰብስቢና ጋብዥልኝ ብዬሻለ እኮ እንዲገባሽ ተንደርድሬ ከኋላ ጀመሬ ልንገርሽ ብዬ እኮ ነው። አይገባሽም ደደብ ነሽ እያልሽ እየሰደብሽ ነው። እንዴት እየቀለድሽ ነው? ባይገባሽ ነው ይሄ ሁሉ ቲያትር ሸምድደሽ የምትጫወቺው። እኔ በሆን አንድ ቲያትር ለመጫወት እንኳን አመት አይደለም እድሜ ዘመኔን የሚፈጅብኝ ነው የሚመስለኝ። ለወሬ ቢሆን ግን አንድ ደቂቃ አይፈጅብሽም። ወይ እትዬ እሱም እኮ አይሆንልኝም። ያው ደግሞ ቲያትርስ ወሬ አይደለም። አሃ ቲያትር ወሬ ነው።
አንቺም ወሬኛ ነሽ ያሽኝ ነው እንደዛ አልኩ እንዴ ከዚህ በላይ ቤትዩ እንግዲህ አንቺ ካልሽ ብዬ ይሆናል ንኮ ምናገረውንም ነገር አላውቅም አክስቴ የዋህ ነሽ ልብሽም ንጹህ ነው ተለይ ነበር የዋህ አንቺ አድርቅ አቃጣይ ለሚያልፍ ንዴትማ የማያልፍ ቃል አትናገር አስቴር እያረሳሳሽኝ ባልሆነ ምኑን እኔ ድግስ ደግሽና የሰፈር ዱር እየሰብስበሽ እዚህ ቤት ጋብዥልኝ ብዬሻለሁ ቆይ ጧት ወደ ስራ ስትሄጂ እትዬ አልኩሽ አንቺም ምንድነው አልሽ አስቴር ቀጥታ ወደ ፖይንትሽ ነይ ውይ በማርያም እትዬ ልንደርደርበታ ቆይ ሽፈልክሽው ድረስ ተንደርደሪና ወደ ዋና ነጥባ ነይ ልኝ አሁን ነው ኮስተር ብለሽ ምንድነው አልሽ ከማታራት የተረፈ ምግብ አለ ብንደፋው ጡር ይሆንብናል እኔም ምግብ በደፋው ቁጥር ሰውነቴ ተሳቆ አለቀ አልኩሽ ብለሻል ቀጥ ከዛ አንቺ ምን አልሽ ሸምሱ ሱቅ ፊት ለፊት መንገዱን ተሻግረው ለሚቀመጡት ልጆች ውሰጅና ስጫቸው አልኩሽ አንድም ቃል አረሳሽ ልቅም አድርገሽ ይዘሻል በርግጥ መጻፍ የሚያክል የቲያትር ጽሁፍ ሸምድዶ የሚይዝ ጭንቅላት እችን ቃል አይረሳ አስቴር ሰጠዋቸው የጨመርኩት ምንድነው የቀነስኩት ምንድነው ስጫቸው ማለት ቤት አምጭና ጋብዥልኝ ማለት ነው ወጡን ሳሙክ ትኩሶ ነው ምች ያማታቸዋል ብዬ እዚህ ጠርቻ በልኋቸው ምች እነሱን ወደው ስቆአሉ እዚህ ሰፈር ምች መጣኝ የሚል ሰው ሰምተሽ ታውቂያለሽ? አረ ነው ያላቀ እነሱ እዚህ መንገድ ዳር ተቀምጠው ስለሚውሉ እነሱን ፈርቶ ጥሎ ይሄዳል። ማ ምች እዚህ ሰፈር የቀረሽው ምች አንድ አንቺ ብቻ ነሽ። አንዳንድ ቀን አይገርማችሁም? አንዳንድ ቀን አይገርማችሁም ወይ? አንዳንድ ቀን አይገርማችሁም? እናንተ እኮ ነው እኛን ምን? አንዳንድ ቀን በጣም አጠፍቶ ደሞ ይሄ ግድብ አልቆ በገላገለ ነብራ አጠፍቶ መጥቶም አይደለም እኔ ነኝ ያጠፋሁት። ምን ነሻላረክ? እኔ ለክላስ እየተጋጀሁ ነው እንደሸትረብሽ። ከቆጣሪው አጥፈተሽ የምትቀጥዩ ገመድ ኖሮሽ ነው? ምንም የሚቀጠል ነገር የለም ካልሰማችሁኝ አሁን ማጠፋለሁ። ወሬ ለመቀጠል መብራት ማጥፋት ደስ አይልም። ተስፍሽ ስራን ታቆማለህ ወይስ ላጥፋው? እየሰራው አይደለም። ላጥፋው ነው። አንድ ሁለት ይሄው ነኝ ነገርን በእናት። አንዳንድ ቀን ግን አይገርማችሁ? የሚገርም ቀን አለ የማይገርም ቀን አለ ደስ የሚል ቀን አለ ደስ የማይል ቀን አለ ገደብስ ቀን አለ ገድ ያለው ቀን አለ። ተስፍሽ አንዳንድ ቀን አይገርምህ? ቀን እኮ የራሱ መልክና ጣዕም የለው። መልክና ጣዕም የሚሰጠው የሰዎች ትርጊት ነው። ለምሳሌ መብራቱን ቀድም መብራቱን ስትቆርጪ ገርመሽኛል። አረ እኔ መብራቴን አልቆርጥም አጠፋው። መብራቱ ስታጠፊ ገርመሽኛል። የሚያስገርም ቀን ነው። ስራይን በግድ ስታስቆሚ በጣም አናደሽኝ። የሚያናድድ ቀን አሁን ደግሞ የምትነግሪ ለቀኑ ሌላ መልክና ጣዕም ይሰጣው። እንኳን ደስ አለሽ በሉኝ። በድጋሚ ልቶ ሊደረሰሽ ኤምባሲው ለበጎ አድራጎት ፕሮፖዛል ያቀረብኩትን ተቀብሎ የጠየቅኩትን ገንዘብ ፈቀደልኝ። I'm sorry አይይ I'm sorry ተረፍክ ይዘገነኝ። እድለኛ እኮ ነሽ አረክዬ። በጣም ፈጣሪን እንዴት እንዳመሰገንኩት ልነግርህ አልችልም። ለዚህ ድል ያበቃኝ ፈጣሪ የተመሰገነ ይሁን። እድለኛ ነኝ ያው በለው። ሰው በራሱ ላይ ትደስ ይፈጽም በጣም የሚያነድድ። ተስፍሽ ሊጀምርህ ነው ደግሞ። ይህንን ፕሮፖዛል ለመቅረጽ አንድ ሁለት ሶስት ዓመት አልፈጀብሽ ይሆናል። ከዛ በላይ ለስንት የውጭ ድርጅቶች ለስንት ኤምባሲዎች አስገባሽ? ያወቀው ተስፍሽ ያልሄድኩበታል እንዴ? ይህንን አስገቢ ሲሉሽ አስገብተሽ ይህንን ቁረጭ ሲሉሽ ቆርጠሽ በጥረትሽ ያገኘሽውን ነገር ሎተሪ እንዳገኘ ሰው እድለኛ ነኝ ስትይ አታናደጂም? እድለኛ ነኝ እኔ አላልኩም ፀሐይ ነው ያለው። እኔ ብደክም ፈጣሪ ካልባረከው ይሆናል? አይሆንም። ፈጣሪ እጅሽን ነው የሚባርከው። ይልቅ ያስገረመኝን ነገር ልንገራችሁ። እዚህ ስደርስ ምን ላይ ብደርስ ጥሩ ነው? አስቴር ሙዚቃ ከፍታ እያስነካችሁ ደረስ? እሱም ባረገው በማን እድሌ ድግስ ደግሳ የሰፈር ዱርዮች ሰብስባ እዚህ ቤት ውስጥ ስታበላ እኛን ሰጠረን። አሹፋ አንተ እዛ ሽፋ ሱቅ ፊት ለፊት መንገዱን ተሻግረው አጥሩ ጥግም ይቀመጡት ዱርዮቹን እነሱን አታውቃቸው? ንችስተው ታውቃቸዋለህ?
አዎ አንዳንዴ ምክንያት ቡልኛል ምስኪኖች እኮ ናቸው አርግዬ እነሱ ልጆች እኮ ዱርዮች ናቸው በቀደም አንዷ ሞባይሌን ወሰዱብኝ ይያለች ኦስትል ነበር አረ ጀራቦ ቢሰርቀ ያስደንቅ የሰረቀ ሁሉ ደግሞ ሌባ ነው ማለት አይደል ምን ጥያቄ ያለው የበቸም የቤታቸው ማዕድ ሞልቶ ለለውጥ አይደለም እዚህ የሚመጡት ዛሬ ሞሰባቸው ባሪ ሆነው እኛ ለነገ ብለን ስላከማቸ ነው መብራቱን ላጠፋው ነው ደግሜ መቼም የገረመሽ እነችስተው ቤትሽ መጣው እየተመገቡ ስላገኘሽ ነው አይደለም እሱ ያናደደኝና ያስደነገጠኝ ነው ታዲያ ያስገረመሽ ነገር ምንድነው ሁለቱ ማለት ፕሮጀክቱ ሲያሸንፍ ተደሰትኩ አላልኳችሁ በሱ ተደስቼ እንዴት እንደምሰራው ያሰላሰልኩ ወደ ቤቴ ስመጣ ማን ነበር ስማቸው እነችስተው እነችስተው እቤት ገብተው ሲበሉ ሳይተናደድኩ ደነገጥኩ አላልኳችሁ አዎ ብለሽ ነው ከዛ ትንሽ ቆይቼ ሳስበው ገረመኝ ባንድ ቀን በጣም መደሰቴና መናደዴን ሳስበው በጣም ገረመኝ አይገርምም ወይ በጣም ነው የሚገርመው for favorite one at place የታገኘሽ በእናትሽ አቤ መጻፉ ምን ሆነ የባላን ገብር ተወለቶች ስብስብ ነው ተማሪዎች ደነቡሊ በጣም ደስ ይለኛል ከየትኛው ረድፍ ነው ያነሳው እዚ የኔ አይደሉ አረግ ስጦታ እኮ አይደለም የጠየቅኩሽ የተወሰኑትን ኮፒ አድርጌ መልስልሻለሁ የኔ አይደለም አልኩ እንጂ መዋሳት ትችልም አላልኩ ታዲያ ማን ነው ሁለቱ ረድፍ ከላይ በእንግሊዘኛ ያሉት የድሮ ባሌ ባደረ ያስቀመጣቸው ናቸው ወስዳቸው አለው ያለ ስንት ጊዜው አልፎ አልፎ በሰው ልክለት አለው የሚፈልጋቸው መጻፍት ሲነግረኝ አማርኛዎቹ አንቺ ናቸው አዎ እኔ ምልሽ አረግ መጻፍቱን የተከፋፈላቸው በቋንቋ ነው እንዴ ቻው ምልላቸው ነው ሃሎ ዶክተር እንደምን ሰነበት ያርቲስት አረጋዊ እግዚአብሔር ይመስገን እናንተ እንዴት ናችሁ አንቺ ጠፋሽብን እንጂ ደህና ነን አው ጠፋው አይደል በጣም አስቤበት ልደውልላችሁ ብለሽ ወሽተውን ሽብን በጣም ይቅርታ ሳይመቸኝ ቀርቶ ነው ዶክተር ለማሰቡ ነው ለመደወል ያልተመቸሽ አረ አስቤበት አለው ስራውንም በጣም ወድጄዋለሁ ለመደወሉ ነው አግዚአብሔር ያጣሽ በይሄው ነው ደውሉ አረ በፍጹም እንደሱ አይደለም ዶክተር ከጀመርኳቸው ስራዎች ጋር እንዳይደራረብብኝና እናንተንም እንዳላዘገያችሁ ያው ማለቴ ያስኳቸውን ስራዎች ማጠናቀቅ ምችለው መቼ እንደሆነ አረጋግጬ እናንተን ስራ መቼ እንደምጀምር እርግጠኛ ያለኝን ሰዓት ላጣራ ብዬ ነው አጫጣውት መደወል ያለበት ባለ ጉዳይ ነው ብለሽ ነው ዋናው ስራው ሞዴሊሽ ካንጀት ካለቀሱም ባይገድም ወንጆቹ ዛሬ ማታ ይገባል እሺ እሺ ዶክተር እሺ ደውላለሁ ደህና ይዋሉ አመሰግናለሁ ዶክተር ምን ይጉዴ እንትን አልኳቸው ስራውን ወድጄዋለሁ አልኳቸው እንዴ Huh?
Thank you.